Σαραγάμου! በተተኮሰበት ቦታ ዙሪያ ያሉ ሰዎችና አስተባባሪዎች ደግሞ ይህንን ቶክስ የተኮሰውን የፌዴራል ፖሊስ ሄደው ይዘዋል። የምትመለከቱት በጠቅላላ ጫማ ነው። በዛሬው ለት ሚዳችን ስናከብር እንግዲህ ህዝበ ሙስሊሙን ለኛ ግን ይሄ አይገባም። በጣም ነው የሚያሳፍረው። በጣም አፍረናል። መንግስት ቆም ብሎ ችግር ይፈጠር ለማድረግ አስቦ ነው ይሄ ነገር የተነሳው ቢለው በፍጹም ትክክለኛ አይደለም። አላህ አክበር፣ አላህ አክበር። አማኝ ነው ሙስሊም አርበኛ፣ ታማኝ ነው ያገር ዘበኛ። ኢደ ወላሂ ጀይድ ሸይኽ ማሻአላ በጣም ደስ ይላል። የተደረገ አይነት መንቆር ይገኛል። በእስልምና በክርስቲያን መካከል የተፈጠረ ምንም አይነት ችግር የለም። ከወንደር ክስተት ጋር የሚያያዝ ነገር አይደለም። ከዚህ ባሻገር ደግሞ መንግስት ሆን ብሎ ችግር እንዲፈጠር ለማድረግ አስቦ ነው ይሄ ነገር የተነሳው ቢለው በፍጹም ትክክለኛ አይደለም። የተፈጠረው ነገር ምንድን ነው? እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የዒድ ሰላት ሁለቱም ዒዶች ማለት ነው እናስተባብራለን። በዚህ ወቅት ወደ 2500 የሚሆኑ በበጎ ፈቃደኝነት ህዝቡን የሚያገለግሉ ቦታ የሚያስይዙ ሰፍ የሚያስተካከሉ ፍተሻ የሚያደርጉ ከሚመለከተው የጸጥታ አካል ጋር ተባብረው የሚሰሩ ሰዎች አሉ። እነዚህ ሰዎች በቦታው በርከት ብለው ተገኝተው ነበር። ከነሱ ቀጥታ የደረሰን መረጃ የሚያመለክተው ምንድን ነው? ህዝበ ሙስሊሙ ተሰብስቦ አንጥፎ ሊሰግድ እና መልእክት ለማድረግ የተዘጋጀበት የቶክስ ድምፅ ሰምቷል። አስለቃሽ ጭስም ተከስቷል በቦታው ላይ። ይሄ ሲከሰት እንግዲህ በአቅራቢያ የሌለ ሰው ሁሉ ይደነግጣል። በአቅራቢያ የሌለ ሰው ሁሉ ነፍሱን ለማውጣት የሆነ ችግር ተፈጥሯል ብሎ በማሰብ የራሱን እርምጃና የራሱን እንቅስቃሴ ያደርጋል። ይሄ ከፍተኛ የሆነ ግርግር ፈጥሯል። በተተኮሰበት ቦታ ዙሪያ ያሉ ሰዎችና አስተባባሪዎች ደግሞ ይሄንን ቶክስ የተኮሰውን የፌዴራል ፖሊስ ሄደው ይዘዋል። እሱን ሲይዙት ከፍተኛ የሆነ ክርክርና ጭቅጭቅ ተፈጥሯል። ተሳስቼ ነው፣ ሆን ብዬ አይደለም፣ ባርቆብኝ ነው የሆነ ይሄ የሆነው የሚል መልእክትም አስተላልፏል። ሰው ግን እንዴት እንደዚህ ሊሆን ይችላል? ሆን ተብሎ ሊሆን ስለሚችል የሚል ጥርጣሬ ያደረበት በዚሁ ከፍተኛ የሆነ ግርግር ተነሳ። በቦታው የነበረው አዛዥ ፖሊሱን ይዞ ወደ እዚያው ኤግዚቢሽን ማዕከል በስተጀርባ የሚገኝ ካምፕ አለ፣ ወደዛ ካምፕ ይዘውት ገቡ። ይዘውት ሲገቡ እውነቱን ለማድበስበስ ነው የሚል ስጋት ያደረበት አካልም ደግሞ ይህንን ጉዳይ መጣራት አለበት የሚል ድምፅ ያሰማ ነበር። ሲገቡ ውስጥ የነበሩ የፌደራል ፖሊሶች ደግሞ ወደ ውጭ ወጡ። በዚህ መካከል የተፈጠረው ግርግር በየአካባቢው ስለተሰማ በዚህ ምክንያት የተፈጠረ ችግር እንጂ ሆን ተብሎ የህዝበ ሙስሊሙን ዒድ ለማወል የተደረገ ጉዳይ አይደለም። ይህን ተያይዞ ግን ለህዝበ ክርስቲያኑ ይሁን ለህዝበ ሙስሊሙ የምናስተላልፈው መልእክት ባልደራስም ቢሆን ሊያስተባብለው የሚገባ የእሱ መልእክት ካልሆነ ማለት ነው። ቅጽበታዊ በሆነ መልኩ ችግሩ እንደተፈጠረ ጽንፈኞች ዳመራ የሚበራበት ቦታ ላይ እንሰግዳለን በማለታቸውና አትሰግዱም በማለት የተነሳ ችግር እንደሆነ አድርጎ ጠቅሷል። ይሄ ፈጽሞ ስህተት ነው። አንድ ኃላፊነት የሚሰማው ድርጅትም እውነት ይሄ የተናገረበት ነገር የእሱ ከሆነ ማለት ነው፣ የእሱ ካልሆነ ደግሞ ምላሽ መስጠት መቻል አለበት ማለት ነው። በአራት መስመር ጽሑፍ ላይ በጣም ደስተኛ መሆኑን የሚያሳይ ሁለተኛ ደግሞ እዛ የተሰበሰበውን አካል አክራሪ ብሎ የሚገልጽ መልእክት ማስተላለፉ
ፈጽሞ ስተትና በውስጡ ያለው ሙስሊም ጠልነት የሚያመላክት ነገር ነው። ይሄ በፍጹም የተወገዘ አባልም ይሁን አባል ያልሆነ ክርስቲያን ይሁን ሙስሊም ይሁን ይህንን አካል በዚህ ደረጃ ማውገዝ መቻል አለበት ማለት ነው። ስለዚህ ስጋት አይግባችሁ። የተፈጠረው ችግር በዚህ አግባብ ሁሌ ከሚፈጠረው ችግር የበለጠ ማለት ነው። ያንን ችግር ማለት ነው ለመቆጣጠር የምንሄድበት ሂደቶች ከፍተኛ የሆነ ችግር ይፈጥራል። አሁን እዚህ ቤት ውስጥ እንደዚህ በተሰበሰበ ሁለት ልጆች የሆነ ነገር ቢጣሉ እነሱ ተጣልተው ከሚፈጥሩ ችግር የበለጠ እነሱ እንዳይጣሉ የሚነሳው ሰው የሚፈጥረው ችግር ሌላ ብዙ ነገር ይፈጥራል። ግልጽ ነው። ስለዚህ ምንድነው አጠቃላይ ያለው እውነታ ይሄ ነው። ከዚህ ባሻገር ያለ ሌላ ነገር የለም። ሰውየው ባጠበቀው አይደለም የሚለው የሚያጣራው ማን ባለሙያ መንግስት። ስለዚህ ያንን የሚያደርጉት ይሆናል። በዚህ ደረጃ መልእክቱን እንድትወስዱ ለሌሎችም ሰዎች እንድታስተላልፉ ሌላ ተጨማሪ የሆነ ጥላቻ ሌላ ተጨማሪ የሆነ አላስፈላጊ ነገሮች መከሰት የለባቸው። እንኳን ለ1443ኛው ዓመተ ሂጅራ የዒድ አልፈጥር በዓል በሰላም አደረሳችሁ። ዒዱ የሰላም የደስታ የፍቅርና የአብሮነት ዒድ የአላህ ሱብሓነሁ ወተዓላ እንዲያደርግልን እንለምናለን። ሰላም አለይኩም ወረሕመቱላሂ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልን? ሁላችሁንም ሰላም ብለናል። እንኳን ለ1443ኛው ዒድ አልፊጥር በዓል በሰላም አደረሳችሁ። እዚህ ጋር እንግዲህ ነጀሚል አሉ፣ ነያስሚን አሉ፣ እዚህ ጋር እስማኤል ተክሌ አለ። አልሐምዱሊላህ እንግዲህ ወደ ዒድ መስከጃ ቦታ ወደ ስታዲየም ይሄድ እንገኛለን ማለት ነው። እንዴት ነው ዒድ አንተ ጋር? ዒድ ወላሂ ጀይድ ሸይኽ ማሻአላ። በጣም ደስ ይላል ሰው መንገድ መንገዱን ይዞ እየጎረፈ ያለበት በጣም ደስ የሚል ዒድ ነው። በጣም ማሻአላ። ያው በእግረ መንገድም ወንድሞቻችን ጎንደር ያሉ ወንድሞቻችን በዱዓ እያሰብናቸው፣ በእጀ መንገድም ደግሞ በየቦታ ያሉ ተፈናቅለው በርካታ ችግር ደርሶባቸው ያሉ በእግረ መንገድም በእጀ መንገድም ብናስባቸው ሁሉንም ጥሩ ይመስለኛል። ወላሁ አለም። ወላሁ ባረከላሁ ፊክ ባረከላሁ ፊክ ኢንሻአላህ። ጀሚል ሰላም በር። ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ ወደ ሰላት እየሄድን ነው። ውድ ተመልካቾቻችን እንግዲህ ያለውን ሂደት ሙሉ በሙሉ አንድ በአንድ እናሳያቸው ነው ማለት ነው ኢንሻአላህ። አዎ እንግዲህ ጀማዓው እንደምትመለከቱት ከኋላ በደንብ በዛ ብሎ በተክቢራ ቀውጦ የተንቀሳቀሰ ይገኛል ማለት ነው ኢንሻአላህ። በሰላም ተጀምሮ በሰላም እንደሚጨርስ ሙሉ ተስፋችን ነው ኢንሻአላህ። ምክንያቱም ሙስሊም ህግ አክባሪ ነው፣ ሰላም አክባሪ ነው ኢንሻአላህ። ማንኛውም እያንዳንዱን ሂደት የምንመከታተል ይሆናል። አብራችሁኝ ነው Allah.
ሙስሊም አርበኛ ታማኝ ነው ያገር ዘበኛ ማሾ ነው ለዲኑ መብራት አለኝታ የኢትዮጵያ ኩራት አማኝ ነው ሙስሊም አርበኛ ታማኝ ነው ያገር ዘበኛ አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር ተመልካቾቻችን እንግዲህ እንደምትመለከቱት ያሉት ሂደቶች እየታየናችሁ ነው። በየማሩ ማለት ነው። እንዴት ነው ይሄ? እስኪ እንዴት አገኘው? ማሻአላ በጣም ደስ ይላል። ሰው ደስ በሚል ሞቲቭ በጣም ደስ በሚል ሙቀት ነው የመጣ ያለውና በየቦታው ፍተሻ አለ። ፍተሻው ትልቁ ጥቁ ምንድነው? ያው እንደዚህ ግጥብት መፍጠር ማይፈልጉ ሰዎች እንዳልፈውና በጣም ደስ ይላል። ማሻአላ ፈሊላህ አልሐምድ። ሌላው ግን አንድ ታዘብኩት ነገር አለ። በጣም ይገርመኝ ማለት ነው። ወደዚህ ሰብስብ ስትመጣ መኪና ቢኖር ወላሂ ሐቂቃ ወላሂ እስከዛሬ በቪ8 የምትንቀሳቀስ ሰው ብትሆን ሲኖትራክ ቢኖር ቪትዝ ቢኖር ሱዙኪ ዲዛየር ቢኖር ወደዚህ ፕሮግራም ስትመጣ ይሄን ዒድ ለመካፈል ወደ ሰላቱ ስትመጣ በእግርህ ነው የምትመጣው። በ11 ማለት ፏብል ሁሉም ሰው እኩል ነው እዚህ ጋር። ይሄ እነተኛው ነው ማን ነው የምትለው ነገር አታውቅም። ዳው ማጣሙ አዎ። ይሄ የክላስ ልዩነት ቢኖርም እሱ የክላስ ልዩነት እዚህ ጋር ምንም ቦታ አይሰጠውምና ይሄ ሐቂቃ የዲናችን ውበት ነው የሚያሳየውና አልሐምዱሊላህ ከዚህ ስብስብም እችም ሪሳላት እንድንወጣ የተደረገበትን ትልቁ ምክንያት የመልቂያ ማን እንድናስብ ሰዎች ምን ሰበሰበትን እንድናስብ ነውና ኢንሻአላህ በዛ አግባብ እያሳለፍን ነው ያለነው። በጣም ደስ ይላል። በጣም ብዙ አለ ከኋላ በነገራችን ላይ በጣም ብዙ ነው ያለው። ማሻአላህ በጣም ደስ ይላል። ጥሩ ዒድ እያሳለፍን እንገኛለን። ውድ ተመልካቾቻችን ገና ደግሞ ሶላት ላይ ያለው ሂደት ከሶላት በኋላ ያለው ሂደት ሁሉን አንድ ባንድ ማሳያችኋለሁ። ቪዲዮ ላይክ ሼር ማድረጋችሁ ለተረሱ አኪዘናል ዲን ሲዋ ካይለየን ተሰወቁ ማሻአላህ ዘበኛ ማሾ ነው ለዲኑ መብራት
አለንጋ የኢትዮጵያ ኩራ አማኝ ነው ሙስሊም አርበኛ ታማኝ ነው ያገዘበኛ ማሾ ነው ለዲኑ መብራት አለንጋ የኢትዮጵያ ኩራ አማኝ ነው ሙስሊም አርበኛ ታማኝ ነው ያገዘበኛ ማሾ ነው ለዲኑ መብራት አለንጋ የኢትዮጵያ ኩራ አማኝ ነው ሙስሊም አርበኛ ታማኝ ነው ያገዘበኛ ማሾ ነው ለዲኑ መብራት አለንጋ የኢትዮጵያ ኩራ